የመሃል ሜዳ ነው ጤና ይስጥልን የመሐል ሜዳ ወዳጆቻችን እንደምናላችሁ ከመሃል ሜዳ ዕለታዊ ዜናዎችን ይዘን ቀርበናል በያላችሁበት እስከ ዜናችን ፍጻሜ አብራችን ሆኖ ጠቅላይ ሚኒስትር አብይ አህመድ በጤና ሚኒስቴር የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ጎበኙም። ጠቅላይ ሚኒስትር ዶክተር አብይ አህመድ በጤና ሚኒስቴር የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ጎብኝተዋል ጠቅላይ ሚኒስትሩ የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ጉብኝት ያካሄዱት ዛሬ ርፋድ ላይ ነው ድርጅቱ ለተጎዱ የመከላከያ ሰራዊት አባላትና ለሲቪሎች ሰው ሰራሽ አካልም ይሰራል በህግ ማስከበር ሂደቱና በሌሎችም ጊዜያት የአካል ጉዳት ለደረሰባቸው በበጎ ፈቃደኞችና በድርጅቱ ባለሙያዎች የሚከናወነውን የሰው ሰራሽ አካል ማምረቻ ድርጅት ሰራተኞች የሚደነቅ ስራ እየሰሩ መሆኑን ጠቅላይ ሚኒስትር አብይ ገልጸዋል ጠቅላይ ሚኒስትሩ ከውጭ መጥተው በበጎ ፈቃደኝነት ይህንን ታላቅ ሥራ የሚሰሩ ሰለሞን አማረን የመሰሉ ወገኖችን ሊበረታቶ ይገባልም ብለዋል የህውሀት ጁንታ መመታት የኢትዮጵያን አንድነት ለሚጠሉ ኃይሎች አንገት የሚያስደፋ ተግባር ነው ተባለ የህውሃት ጁንታ መመታት የኢትዮጵያን አንድነት ለሚጠሉ ኃይሎች አንገት የሚያስደፋ ተግባር መሆኑን የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፊ መሐመድ ተናገሩ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፊ መሐመድ ባለፉት ጊዜያት በህዝቦች መገዳደል ትርፍ ለማግኘት ሲሰሩ ኃይሎች ነበሩ ብለዋል የህውሃት ጁንታ ደግሞ የጥፋት ኃይሎች የበላይ ቆንጮ ነበር ሲሉም ተናግረዋል ሀገር እንድትበታተን ሲሰራ የነበረው የህውሀት ጁንታ መወገዱ ተመሳሳይ ህልም ያላቸው ቡድኖች አንገት አስደፍተዋል ያሉት አቶ ሙስጠፌ ለዘላቂ ሀገራዊ አንድነት ይህ እኮ ያስተሳሰብ እንዳያንሰራራ መስራት እንደሚያስፈልግም ተናግረዋል ባለፉት ሁለት ዓመታት ተኩል በሶማሌ ክልል የሰፈነው ሰላምና መረጋጋት የክልሉ ህዝብ ለሰላም የሚሰጠው ዋጋ ትልቅ መሆኑን የሚያሳይ ነው ሲሉ ተደምጠዋል በአሁኑ ወቅትም በሶማሌ ክልል ዜጎች በሃይማኖታቸው ሆነ በብሔራቸው ሳይሸማቀቁ በነጻነት የዕለት ተዕለት እንቅስቃሴያቸውን ከመተግበርም በላይ በነጻነት ሀሳባቸውን መግለጽ እንዲችሉ ተሰርቷልን ብለዋል በቀዳማዊ ትመቤት ጽህፈት ቤት በአፋር ክልል የተገነባው 13 ኛው ትምህርት ቤት ተመረቀ በቀዳማዊ ትመቤት ጽህፈት ቤት በአፋር ክልል አውርሲ ረሱ ዞን ዱባቴ ወረዳ የተገነባው 13ኛው የሁለተኛ ደረጃ ትምህርት ቤት ዛሬ ተመርቋል በጽህፈት ቤቱ ከተገነቡት ሀያ ሁለተኛ ደረጃ ትምህርት ቤቶች መካከል አንዱ የሆነው ዱብቲ ሁለተኛ ደረጃ ትምህርት ቤት ዛሬ ተመርቋል በአፋር ክልል የተመረቀው በምረው ስነስርዓት ላይ ቀዳማዊ ትመቤት ወይዘሮ ዝናሽ ታያቸውን ጨምሮ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የሀገር ሽማግሌዎች ሌሎች የስራ ላፊዎችም ተገኝተዋል ትምህርት ቤቱ በ138 ሚሊዮን ወጪ ነው የተገነባው ትምህርት ቤቱ በውስጡ የአስተዳደር ህንፃ የመማሪያ ክፍሎች ቤተ ሙከራ ቤተ መጽሐፍት የስብሰባ አዳራሽና የመጸዳጃ ህንፃዎችንም አካቷል ትምህርት ቤቱ በሙሉ አቅሙ መቀበል ሲጀምር በሁለት ፈረቃ 1800 ተማሪዎችን የመቀበል አቅም እንዳለውም ተነግሯል በትምህርት ቤት ርቀትና እጥረት ምክንያት ልጆቻቸውን ወደ ትምህርት ገበታ ላላኩ የዱብት እንዲሁም አዋሳኝ ቀበሌ ነዋሪዎች ልጆቻቸውን ወደ ትምህርት ቤት በመላክ ድለውን እንዲጠቀሙ ጽህፈት ቤቱ ጥሪውን አቅርበዋል ጽህፈት ቤቱ በዛሬ ሁለት ያስመረቃቸውን ጨምሮ እንደ ሀገር ግንባታቸው ተጠናቆ ያስመረቃቸው የሁለተኛ ደረጃ ትምህርት ቤቶች 13 የደረሱ ሲሆን ቀሪዎቹን በቅርብ ቀን እንደሚያስመርቅም ተገ ተገልጿል ከአንድ ሺ 39 ሺ በላይ የጋራ መኖሪያ ቤቶች ግንባታ እየተካሄደ እንደሚገኝ ተገለጸ የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን እንዳለው በ2080 የቤቶች ልማት ፕሮግራም 1778 ቤቶችና እንዲሁም በ4060 ቤቶች ፕሮግራም 38240 ቤቶች በድምሩ 1398 ቤቶች እየተገነቡ ይገኛሉ ኮርፖሬሽኑ ይህንን ያለው የግማሽ በጀት ዓመት አፈጻጸሙን በመገመገምበት ወቅት መሆኑም ተሰምቷል ከዚህ በተጨማሪም 69.39 ሄክታር መሬት በመረከብ 25.946 ቤቶችን ለመገንባት ቅድመ ዝግጅት እያደረግኩ ነውም ብሏል በ2080 እና በ በ460 የቤት ልማት ፕሮግራም 51229 የተገነቡ ቤቶች ለነዋሪዎቹ ማህበረሰብ ጣይወጣባቸው መሆኑን ኮርፖሬሽኑ ጨምሮ ገልጿል ይህ በእንዲህ እንዳለ የአዲስ አበባ ክትማ አስተዳደር ይፋ ባደረገው ጥናት በከተማ 21695 የጋራ መኖሪያ ቤቶች በሕገ ውጥ መንገድ ተይዘው መገኘታቸውን መግለጹ ይታወሳል ከዚህ ቤቶች ውስጥም 15891 ቤቶች የባለቤትነት መረጃ አልቀረበባቸውም ነው የተባለው 850 ቤቶች ደግሞ ዝግ ሆነው ሲገኙ 4530ዎቹ ደግሞ ባዶ ሆነው መገኘታቸው ተነግሯል የአስር ዘጠና ቤቶች ልማት ፕሮግራምን በተመለከተ 75 በመቶ የሚሆኑ ቤቶች የተያዙት ባልተመዘገቡና ቁጠባ ባላከናወኑ ሰዎች መሆኑም መገለጹም የሚታወስ ነው ኢትዮጵያ የቀጣይ አስር ዓመት መሪ ቅዷን ለማሳካት ከ3 ብር በላይ ያስፈልጋታል ተባለም የትራንስፖርት ዘርፉ የ ዓመት መሪ የልማት እቅዱን ለማሳካት 34 ትሪሊዮን ብር እንደሚያስፈልግ ገልጿል ከዚህ ገንዘብ ውስጥም 69.55 ቢሊዮን ብር በዘርፉ ከሚሰጡ አገልግሎቶች በሚሰበሰቡ ገቢዎች የሚሸፈን ይሆናል የተባለው የተቀረው ደግሞ ከመንግስት በጀት ከብድርና ከወጪ ከሚገኝ እርዳታ የሚሸፈን ይሆናልም ተብሏል የትራንስፖርት ሚኒስቴር ወይዘሮ ዳግማይት ሞጎስ እንደተናገሩት የትራንስፖርት ዘርፍ የ ዓመት መሪ የልማት እቅድ በማዘጋጀት ባለፉት የቅድ ዘመናት ዘርፉ ያላሳካቸውን እቅዶች ምክንያታቸውን በመለየት ለህብረተሰቡ ፈጣንና የተሟላ ምላሽ ለመስጠት ታስቦ የተዘጋጀ እንደሆነም ነው የተገለጸው እንደዚሁም የትራንስፖርት ዘርፍ መሪ እቅድ ተግባራዊ መሆን በተለያዩ ጊዜያቶች ይነሱ የነበሩ የተጠቃሚነትና ተደራሽነት ጥያቄዎችን የሚመልስ በመሆኑ ፋይዳው የጎላ መሆኑም ተነግሯል አሜሪካ በተባበሩት መንግስታት ድርጅት በኩል ለፍልስጤም ስደተኞች መደገፊያ የምትሰጠውን የገንዘብ እርዳታ ከቆመበት ልትቀጥል መሆኑ ተሰማ የገንዘብ እርዳታ ውገዳ እንደሚነሳ በተባበሩት መንግስታት የአሜሪካው ተጠባባቂ አምባሳደር ሪቻርድ ሚልስ መናገራቸውን ሚድሊስት ሞኒተር ዘግቧል አሜሪካ በቀደሙት ዓመታት ለፍልስጤማውያን የሰብአዊ እርዳታ መደገፊያ ለተባበሩት መንግስታት ድርጅት በየዓመቱ 350 ሚሊዮን ዶላር ስትሰጥ መቆየቷን መረጃው አስታውሷል ይሁንና በቀድሞ ፕሬዚዳንት ዶናልድ ትራምፕ አስተዳደር እርዳታው ለሁለት ዓመት ከመንፈቅ ያህል ተቋርጦም ቆይቷል የእርዳታው መቀጠል የአዲሱ ፕሬዚዳንት ጆ ባይደንን አስተዳደር የትራምፕ ስህተቶች ናቸው ያላቸውን ጉዳዮች ለማረም ከሚወስዳቸው ማስተካከያዎች አንዱ ነው የተባለው አምስት ሚሊዮን ያህል ፍልስጤማውያን ስደተኞች በተባበሩት መንግስታት ድርጅት በኩል የተለያዩ ሰብአዊ ድጋፎች እንደሚደረግላቸው መረጃው ጨምሮ አስታውሰዋል በመጨረሻም 29 ሐሰተኛ ብርኖት በቁጥጥር ስር መዋሉን ፖሊስ አስታወቀ ተጠርጣሪው ሐሰተኛ ብርኖቱን ወደ ኢትዮጵያ ንግድ ባንክ ሳንጃ ቅርንጫፍ ለማስገባት ሲሞክር ነው በቁጥጥር ስር የዋለው ተብሏል በማዕከላዊ ጎንደር ዞን የታች ወረዳ ፖሊስ ጽህፈት ቤት የምርመራ ኦፊሰር ዋና ሳጅን ማረልኛ ቀናውን ለአቃናው ለአማራ ብዶድካስቲንግ ኮርፖሬት እንደተናገሩት አንድ ግለሰብ በኢትዮጵያ ንግድ ባንክ ሳንጃ ቅርንጫፍ 29ሺ ብር ሀሰተኛ የብር ለማስገባት ሲሞክር በቁጥጥር ስር ውሏል ግለሰቡ በተደረገበት ምርመራ ከብት ሽጦ እንደተቀብለው ቢናገርም በቁጥጥር ስር የዋለው ሀሰተኛ ብርኖት ኖት ግብይት ላይ አለመዋሉ አመላካች ሁኔታዎች በመገኘቱ እንደሆነም ኦፊሰሩ ገልጿል ግለሰቡም በፖሊስ ቁጥጥር ስር ውሎ ምርመራው እየተጣራበት እንደሚገኝም ዋና ሳጅን ማርሌን ገልጸዋል ካሁን በፊትም በተደረጉ ምርመራ ሀሰተኛ የብር ኖቱ ከሁመራ ወደ ተለያዩ አካባቢያቸው እንደሚገባ በተደረገው ምርመራ ማረጋገጥ መቻሉንም ፖሊስ ኦፊሰሩ ተናግረዋል ሀሰተኛ የብር ኖት ስርጭት ለመከላከል በልዩ ልዩ ማህበራዊ መስተጋብር ላይ የግንዛቤ ፈጠራ ስራ እየተሰራ እንደሚገኝ ዋና ሳጅኑ ገልጿል። ማህበረሰቡም ግብይት ሲያከናውን ጥንቃቄ እንዲያደርግ አሳስበዋል የት የመሀል ሜዳ ወዳጆቻችን ከማሃል ሜዳ ሲተላለፍላችሁ የነበረው እለታዊ ዜናችን በዚሁ ተጠናቀዋል አብራችሁን ስለነበራችሁ እጅግ እናመሰግናለን ጤና ይስጥልን